Hello and welcome everyone. እንግዳ የሆናችሁ subscribe በማድረግ ቱቶሪያሎችን መከታተል የምትችሉ መሆኑን መግለጽ እንወዳለን። አሁን በዚህ ቪዲዮ የምንመለከተው አዲስ ቮካብለሪ አንታጎኒዝም የተሰኘው ቮካብለሪ ነው። አንታጎኒዝም ማለት በሁለት ሰዎች መካከል ያለ ጥላቻ ማለት ነው። ጥላቻ. All right. Example. The new rules will create a lot of antagonism. The new rules will create a lot of antagonism. All right. ይህንን አረፍተ ነገር ስትመለከቱ በጣም በርካታ አዳዲስ ቃላትን ትመለከታላችሁ። ለምሳሌ ዘ ይህንን አርቲክል የምትጠቀሙት ከዚህ በፊት ለታወቀ ነገር ከታወቀው ነገር በፊት ዘ ካላችሁ ያ ለምትናገሩት ሰው የታወቀ ነገር ነው ማለት ነው። ኦኬ ለምሳሌ ስለ መምህራችሁ ነግሪያችሁ መምህራችሁን ታቁታላችሁ። ዘ ቲቸር ኢዝ ካሚንግ ብል የትኛው ቲቸር እንደመጣ ታውቃላችሁ ማለት ነው። ቀድማችሁ መረጃ ያላችሁ ነገር ከሆነ so ቀድሞ ለታወቀ ነገር የምንጠቀምበት ቀድሞ ለታወቀ ነገር የምንጠቀምበት አርቲክል ነው። so new ይሄ ደግሞ አዲስ ማለት ነው። ኦኬ new clothes new shoes rules ህጎች ኦኬ will ይሄ የfuture ወይም የወደፊት ጊዜን የወደፊት ጊዜን ተቋሚ ነው። ኦኬ create መፍጠር a lot of ኦኬ በርካታ then antagonism ኦኬ ጥላቻ። ስለዚህ አጠቃላይ አረፍተ ነገሩን ይሄንን ካነበባችሁ በኋላ ኦኬ እዚህ ጋር በአማርኛ ለመግለጽ ሙከራ ታረጋላችሁ። በአማርኛ የገለጻችሁትን ደግሞ ኮሜንቱ ላይ ብታስቀምጡልን መተንና ነበዋል። ሌሎች ደግሞ ያነበቡ የሚማሩ ይሆናል። በትክክል እንድታስቀምጡ ጠይቃለሁ። በሌላ ቪዲዮ አገኛችኋለሁ። ቪዲዮውን ከስር ላይክ ማድረግ ለሌሎች ደግሞ ሼር ማድረግ ለማዳችሁ እንዲሆን ጠይቃለሁ። መልካም ጊዜ ይሁንላችሁ። ቻው